ከአዳራሽ ጋር በተገናኘ በጣም ችግር አለና እንደዋጣሩልን ተብለን ነበር። እንግዲህ ደውለናል። እስከ መቼ ነው የሚቆየው? ጥያቄሽ ካለሽ 6321 ላይ ማቅረብ ትችላላችሁ። ወደ አቶ ታደሰ ጋር ደውል አድርገናል። የኢትዮጵያ ነዳጅ አቅራቢዎች ድርጅት ጋር በተገናኘ መረጃ እንዲሰጡን ደውለንላችኋል። እንደምን አሉ አቶ ታደሰ? ደህና ይስጥልኝ። ሰላም ነዎት? ደህና ደህና። ከተማችን ውስጥ የነዳጅ ችግር በጣም አለና ብዙዎች ወደኛ እየደወሉ ምክንያቱ ምንድን ነው? የሚፈታውስ መቼ ነው እያሉ ነው። ምክንያቱ በተለያዩ ዜና አውታሮች ተገልጿል። ምክንያቱ መንገዶች በተለያዩ አጋጣሚ ተዘግተው ነበር። ሁለቱም በምዕራብ ጎንደር በኩል በተከሰተው ችግር እንደገና የጅቡቲ መንገድ እንደተወሰኑ ጊዜያት ተዘግቶ ስለነበረ ከዛ ጋር ተያይዘው ነው። አሁን ሁለቱም መንገዶች ተከፍተዋል። የጅቡቲው ሳይድ ትላንት ተከፍቷል። የጎንደርም ዛሬ ስለተከፈተ በጅቡቲ በኩል የሚመጡት ኦልሞስት አዲስ አበባ መግባት ጀምረዋል። የሱዳኖቹም ባህር ዳርን ያለፉ አሉ። ስለዚህ አዲስ አበባ ውስጥ ዴፊኒትሊ በሁለት ቀን ውስጥ ሙሉ በሙሉ ይፈታል። አቶ ታደሰ፣ ምክንያቱም መንገዶች ተዘጉት በዚህ 2-3 ቀን ውስጥ ነው እና እንዲህ አይነት ነገሮች ቢከሰቱ መዲናዋ ምንም አይነት መጠባበቂያ ነዳጅ የላትም ማለት ነው? መጠባበቂያ ነዳጅ በጣም ክሪቲካል ለሆነ ችግር ነው። ማለትም ከአገሪቱ ቁጥጥር በላይ የሆነ ለምሳሌ ችግር ጅቡቲ ተፈጥሮ ቢሆን ጅቡቲ ምንም ማድረግ አንችልም። ግን ይሄኛው በሀገራችን ውስጥ በኛው የተከሰተ ስለሆነ አሁን ለምሳሌ የአፋር ሳይድ በሁለት ቀን ውስጥ ተፈቷል። እንደገና ደግሞ የዛኛውም ትንሽ የተወሰነ ቀን ቢፈጅም እንትን ብሏል። ይሄ በቁጥጥር ስር ማድረግ የሚቻል ነው። ከቁጥጥር ውጪ ሲሆን ነው ሪዘርቭም የሚያዘው ለዚህ ነው እንጂ በመንግስት ቁጥጥርና በሀገር ሊፈታ በሚለው ችግር ከመጠባበቂያ አይወጣም። ሪዘርቭ በጣም ስትሪክትሊ ከሀገር አቅም በላይ ለሆነ ነገር ብቻ ነው ሪዘርቭ የሚያዘው። ይሄ የትም ሀገር አሰራር እንደዚህ ነው። አሀ፣ ሊፈታ የሚችል ችግር ከሆነ ችግሩን መጀመሪያ መፍታት ነው እንጂ ወደ ሪዘርቭ መሄድ አግባብ አይደለም ማለት ነው በእናንተ አሰራር። ችግሩ እኮ ያው በቀጠሮ የመጣ አይደለም። ችግሩ ስፖንታኔስ የመጣ ችግር ነው። ያ ትኩረት ተሰጥቶ መፈታት ያለበት ነው። በዛ መልክ ተፈቷል። ስለዚህ እነዚህ ሁለት ቀናት ላይ የነበረው የሰልፍ ለሁለት ቀን ብቻ የቆየ ስለሆነ ከዛ በኋላ የሚመጣበት አግባብ ስለሆነ ክምችቱን አልተጠቀምነውም ማለት ነው። ስለዚህ ከዚህ ብሶ 10 ቀን ወር ቢቆይ በጣም ክሪቲካል እኮ ነው። ስቴት ኦፍ ኢመርጀንሲ ሁሉ የሚታወጅበት ሁኔታ የሚመጣ ይችላል። ስለዚህ ሪዘርቭ ማለት ስትራቴጂክ ሪዘርቭ ሲባል ለዚህ ጉዳይ የተቀመጠ ነው። አሁን ጅቡቲ መንግስት ጅቡቲ ክልል ውስጥ የሆነ ነገር ቢፈጠር በቃ የኢትዮጵያ መንግስት ምንም ማድረግ አይችልም። ይህንን በተወሰነ ሁኔታ በቁጠባ በስቴት ኦፍ ኢመርጀንሲ መልክ እየተጠቀመ ሌላ አማራጭ ነው የሚፈልገው። ስለዚህ ስትራቴጂክ ሪዘርቭ ሲባል ብዙ ገንዘብ ወጥቶ ነው፣ በጣም በጥንቃቄ የሚያዝ ስለሆነ ነው እንጂ አሁን ለምሳሌ በእርግጥ አሁን 5 ቀን 6-7 ቀን የሚቆይ አይነት ቢሆን ለዛም ያው በመፍትሄነት መጠቀም ይቻላል። ግን አሁን ነዳጁ አለ ስላለ አሁን እንዳውም ሀገር ውስጥ ገብቶ እኮ ነው የቆየው። አሁን አፋር ውስጥ እስከ 1000 መኪና ቆሟል። ስለዚህ ያ ነዳጅ ሀገር ውስጥ እኛው ጋር ነው ያለው፣ ያንን መጠቀም አለብን እንጂ በጣም ለከፋ ነገር ያስቀመጥነውን ለአንድና ለሁለት ቀን ማውጣት ራሱ የእንትኑም አስተዳደር አይፈቅድም። ስለዚህ ያው እየተፈታ ነው፣ መንገዶች እየተከፈቱ ነው ሊባል ይችላል። እንደው ከተገናኘ ኦልሞስት አሁን አዲስ አበባ የገቡ መኪኖች አሉ ዱከም ደርሰው። ያው ርክክብ ሁልጊዜ ይፈጸማል ከኩባንያዎች ጋር፣ ከዛ እንትን የሚሉ ናቸው። አሁን አንዳንዶቹ እንዳውም ሆፕፉሊ አንድ ከ10 ሰዓት በኋላ ወደ ማደያዎችም የሚደርሱ ይኖራሉ። ይሄ ለአንድ መኪና 200 ብር ነው የምንቀዳው የሚለው መመሪያ ከእናንተ ቢሮ ነው የሚወጣው? አቶ ታደሰ፣ ከኛ ቢሮ በጣም እኛ ነዳጅ ለኩባንያዎች ማከፋፈል ብቻ ነው። ይሄ ግብይት ስርዓቱ ስርጭቱ ውስጥ
ሌሎች አካላት ናቸው። ይሄንን የሚቆጣ የንግድ ቢሮዎች የራሳቸው አስተዋጽኦ አለ። ንግድ ሚኒስቴር እንደዛ እንደዛ ነው እንጂ እኛ ከኩባንያ ጋር ነው፣ ከማደያዎች ጋር ምንም ግንኙነት የለም። ስለዚህ ምናልባት ኩባንያ ማለት ቶታል ኦይል ሊቢያ ለእነኚህ ነው እኛ የምንሰጣቸው። እነርሱ ታች ይሰጣሉ። የንግድ ፈቃድ የሰጠው አካል እስከ ታች ድረስ የሚቆጣጠረው የሚወስነው ፈቃድ የሚሰጠው ሌላው አካል። ስለዚህ ምናልባት ችግሩ ተፈቷል ከተባለ አሁን እስከ ነገ ባለው ጊዜ ውስጥ ወደ ኖርማሉ እንትን ይመለሳል ብሎ መገመት ይቻላል? ኤግዛክትሊ ይመለሳል። ያው የትም አይሄድም። ይሄ የተከማቸው መኪና ሁሉ እኮ ወደዚህ ወደ ሀገር ውስጥ ነው የሚገባው፣ ከዛ ወደ ነበረበት ይመለሳል። ይሄ ያው በተከሰተው ሁኔታ ነው። በእርግጥ በሱዳን በኩል ይመጣ የነበረው ኦልሞስት ስድስት ሰባት ቀን ሆኖታል። የጅቡቲ እንኳን አንድ ሁለት ቀን ብቻ ነው። በጣም እናመሰግናለን። የጅቡቲ መንገድ ደግሞ የተዘጋው ለሁሉም ለደረቁም ለምን ለሁሉም ስለሆነ ያው መንገዷ አንድ ነች፣ ኮንጀስትድ ነው። ያ ተጠራቅሞ የቆየው መኪና ያው እንደ ልብ ነቶ ለማምጣትም ኮንጀስሽን አለ። እንግዲህ አንድ ቀን ሁለት ቀን የመታገስ ደቂቃ፣ እንደዛም ሆኖ የደረሱ አሉ። ይሄ ነገር ላለመደገሙ ምናልባት ምንም ማረጋገጫ ይሄ ነው። ይሄ እኮ የሚያጋጥም ነው። ይሄ እኮ ግን ተፈልጎ የሚመጣ አይደለም። አንደኛ መገንዘብ ያለብን በለውጡ ውስጥ ነው ያለ ነው። የዚህ የለውጡ ኢፌክትም የተለያየ አካላት ኢንተረስትም ሊኖር ይችላል። ግን እሱ እንግዲህ ይሄ ነገር ለምን ጥያቄ ተነሳ፣ ለምን እንዲሆነ ማለት አንችልም። እንዳመጣጡ መንግስት ይህንን እየፈታው ነው። በለውጡ ውስጥ ስላለን ህዝቡም የዚህ የለውጡ አካል ሆኖ መታገስ የሚፈልግ ይመስለኛል። ምክንያቱም ከትላንት ዛሬ ይሻላል፣ ዛሬ ላይ ሆነን ደግሞ የሚከሰተውን ተቋቁመን የተሻለ ነገን ማየት አለብን እንጂ ሁሉ ነገር አልጋ በአልጋ ሊሆን አይችልም። ያው በተለያዩ ሀገሮች የነዳጅ ሁኔታ በጣም ችግር፣ አሁን ዚምባብዌ ላይ፣ በአፍሪካ ውስጥ የመጀመሪያ ነዳጅ ትልቁ ሀብት ያላት ናይጄሪያ ብዙ ፕሮብሌም እኮ አለ። ስለዚህ ይሄንን ብንገነዘብ ጥሩ ነው። እንደው ትንሽ መታገስን ይህንን እንደሆነ የተሻለ ነገን ለማየት ዛሬ ላይ ችግሮችንም አብሮ መካፈል ጥሩ ነው የሚለው እና የመንግስትንም ችግር መገንዘቡ ጥሩ ነው ለማለት ነው። አቶ ታደሰ እንግዲህ ከውድ ጊዜዎት ላይ ሰውተው ነው ከኛ ጋር ቆይታ ያደረጉት የኢትዮጵያ ነዳጅ አቅራቢዎች ፕሬዚዳንት ኖት። ስላደረግነው ቆይታ ስለሰጡን መረጃ ከልብ እናመሰግናለን። መልካም ቀን። እኔም አመሰግናለሁ። በያላችሁበት ጥሩ ጊዜ ተመኘን። ያው እንግዲህ የብዙዎች ጥያቄ ነው። እሳቸውም እንዳሉት በየቦታው ችግር አለ። እንዲያ ነገሮች ተፈልገው የሚመጡ አይደለም፣ ግን አሁን ተፈተዋል። ለዳካስነው ደግሞ አንዳንድ ቻሌንጆችን እንደዚህ አብረን ሼር ማድረግ መቻል አለብን። ትልቅ ሜሴጅ ነው እና ሰልፉ እርግጠኛ ነኝ ዛሬ መጨረሻ ቀን ነው ብለን ተስፋ እናደርጋለን። ዛሬና ነገ የሚገባ ከሆነ ነዳጅ አቅርቦቱ በአስተማማኝ ሁኔታ ይቀጥላል ማለት ነው።